أبرن دزي كويتولن لما نغاغر يا درسن جيتا يسوع كريستوس نامسكنا لن مالتنا كم راونو يتفانا قلقت مقالنا يالو يا عند كلل عند كلل مريت منفق ايشل እኛ ሁላችን ተወድበን ኢትዮጵያ ለሰላም ለሌላ ከውጭ የመጣ ጣላት መከላከል እንጂ እኛ በእኛ መጫረስ የለብንም ይሄ ሰላም ቢቀጥል እና ስለዚህ ሰላሙ እንደዛ ቢሆን ጥሩ ነው ሌላው ብዙ ስለተጠቀሰ የሚባል ነገር የለም ሆኖም እኛ ወደ ቦታችን መመለስ እንፈልጋለን ተፈናቃዮች ከዚህ እርዳታ ለኛ ምንም አይጠቅመንም በአርባ ቀን የሚገባ ማሽላለን ስዘርተን ሽግራችን ንወግዳለን ባጽኖት ናገረው እኔ ወደ ቦታችን መመለስ ሌላ እንፈልግ ሌላው አልፈዋል በቃ የጦርነት አልፎ የሌላ ሌላ አልፈዋል ወደ ቦታችን እኛ አራት አመት ቤታችን ትተን በየቦታው እየተከራርተን ነው ይሄ በጽኑ እንዲሰራበት ሁሉ ደግሞ እንዲተገበርልን لالو جرشال يا غني اللي ما تتمال لا رانا يزو علنا من الوقت عريو زدنقيو بزناتنا عدل اوزل لنا اكلات زي مرأينا عدلنيا تاتينا كل تزوريو تبقو يزبل حساب لني كازي تقيسة تناي عدوى لا زرنا يزو علنا ون تبقو بزخونا ملكعو ممهر بزخونا ملكعو لكللات زر ايو ناس الذي همزل نايل مع سرحتي اغلت سلست عمد كسرحت له عمس اجن عالو تنانت يقو بنيانا اتشوي لما تسرعوش جيجي ميدن نكونا اتشو يهين بمايات اتشن دقمو دلنيوشنا كذي بمنسات عدوات روبهون ونيتانا كللو اتشن بمياستمر ملكو بهولت الناس وستامتات وستقمتو لزي بمبكاتو بكت ايامتات بزون دمي سرام ملاكا چونو اجن شوالو ليلوش كللو اتشم يهين تمكرو يايو اند الزادرقون دمي سرو تسفالي كذي بمكتل مدى يجي من فلقو قدائي سلا تملاش سراويتوش قدائنو تملاش سراويتوش انديو تزنجتوال بياس بالو ودا لبالي تقبارم يتسمارونو بمهنوم مفتيهي لساتاتشو يقبال يهن ملاشم كتاقلاي منسترو يمن تبقونو ممهران النات روتونيوش بتاقبيو مالكو داموز يتكفلاتشو يدلن بكي داموز لساتاتشو يقبال بياس بالو ازي لايسي تاسبن اقرالو يمين تياقيالي ሌላው የተፈናቃዮች ጉዳይ ነው በመራብና በሌሎች አካባቢዎች ያሉ ተፈናቃዮች በከባድ ስቃይ ውስጥ ነው ያሉት ከዚህ በተረፈ ወደዚህ ስንመጣ ህዝቡ በተለየ መልኩ ይጠብቀናል ስለዚህ አሁን ሰላም ነው የምንፈልገው ከዚህ በፊት ወደ አልተፈለገ ጦርነት ተገብቶ የተከፈለው ዋጋ ብዙ ነው ይህ እንዳይደገም በቃ ማለት ይገባል ጦርነትን የሚፈልግ አካል የለም ህፃናት ወጣቶች በበርካታ ችግር ውስጥ ነው ያሉት በተለይ ሻቢያ በያዛቸው አካባቢዎች ተማሪዎች ትምህርት እየተከታተሉ አይደሉም ስለዚህ ይህ አስቸኳይ መፍትሄ ካልተሰጠው ችግር እንዳይሆን ክብር ጠቅላይ ሚኒስትር ምን የታሰበ ነገር አለ እና ስለዚህ እዚ ቁልጡ ፈታህ ተደይ ተገይርሉ ጸገም ከይኸውን አውዚ እስተኸሩ ጠቅላይ ሚኒስትር እንታይ እስተሐሰለ ዝብል ሐሳለኒ ያቀኔለይ ጣም የዘመስገንት ያቀኔለይ ንሕናይ ጠቅላይ ሚኒስትሪ ድሕር ሰለስተ ዓመት ያው አብዚ ዓይኒ ዳ ዓይኒ ዳ ጋነነ እና ታይት በቅድሚያ አመሰግናለሁ እኛና ጠቅላይ ሚኒስትሩ እንደዚህ በአካል እንድንገናኝ ያደረገን ሰላም ነው ይቅርታ ነው ምክንያቱም ይቅርታና ሰላም ለሰው ልጅ የተሰጠ አብይ ጸጋ ነው ጦርነት ጥፋት ነው ህዝብን ይጨርሳል አባያተ ምነቶችንም ያወድማል ጦርነቱ ህዝቡን ለከፋ መከራና ስቃይ ዳርጎታል በርግጥ ከመቾት ሳይሆን ከመከራ ነው የሰው ልጅ የሚማረው ስለዚህ እኛ ይበቃናል ከልብ ይቅር እንባባል ክቡር ጠቅላይ ሚኒስትር ከእንግዲህ የምንፈልገው ሰላምና ልማት ነው ብዙ አይተናል የአድዋ መታሰቢያን ጎብኝተናል ቤተ መንግስቱንም ጎብኝተናል ይህን የቀየረ ጭንቅላት የትግራይ ህዝብን ከመከራ ማውጣት አይሳነውም ብያምናለሁ የትግራይ ህዝብ ወደ ቀየው እንዲመለስ ቁልፉ በማንም እጅ የለም በጃፓንም እጅ የለም በአሜሪካም እጅ የለም ቁልፉ ያለው በክቡር ጠቅላይ ሚኒስትር እጅ ነው ስለዚህ ከቂም እንውጣ እኛ እርስዎ መቀሌ ቢመጡ ደስተኞች ነን እንደከዚህ ቀደሙ በደስታ እንቀበለውታለን የትግራይ ህዝብ የሚያጽናኑ ቃላቶች ያስፈልጉታል እኛ ከበደልን የምንከሰው በይቅርታ ነው የርሶ ይቅርታ ደግሞ በትግራይ ህዝብ ልብ ውስጥ እንዲገባ ነው የምንፈልገው በአካል ተገናኝተን ሐሳብ እንድንለዋወጥ ስላደረጉ ከልብ አመሰግናለሁ ንግግሬንም እዚህ ላይ ጨርሳለሁ አመሰግናለሁ ታይነ ማተ ሆነይ ዲብል የአነ ድናገር አብዝ ዘረበይ አحقር ለኹ ያቀኔለይ ጣሚ ለተምሃሪ ትግራይ ችግርዩ
የትግራይ ተማሪዎች ችግር ውስጥ ናቸው። ወላጆችም እንደዚሁ በችግር ውስጥ ነው የሚገኙት። ጦረተኛ ደሞዝተኛና ለራሳችን የሲቪል ሰርቪስ ሰራተኞች ነበር ደሞዝ አልተቀበልንም ነበር። ከዚያ በኋላ የተቀበልነውም ቢሆን ለውዝፍ የቤት ክራይ ነው ያለው። ስለዚህ አሁን ችግር ውስጥ ስለሆነን ደሞዝ እንዲሰጠን እንሻለን። መድኃኒትም ሆነ ህክምና ያገኘን አይደለም። ወደ ተባባሰ ችግር ውስጥ እየገባን ነው። ስለዚህ ህክምና ማግኘት አለብን እንላለሁ። ስለተሰጠኝ እድል አመሰግናለሁ። ድረኸውኩ ወዕድል እሺ አመሰግናለሁ። አብዛኛዎቹ የተባሉት ነገር አላነሳም። እኛ የንግድ ህብረተሰብ ተወካዮች ነን እዚህ በጋጣሚ ያለ ነው። ስለዚህ በንግድ ህብረተሰብ አካባቢ ያሉትን ደግሞ አነሳው። የትግራይ ንግድ ህብረተሰብ ግን ባለፉት የጦርነት ጊዜዎች በሶስት ካታጎሪ ነው የምንከፍለው። ቶታሊ የወደመ ፋብሪካዎች አሉ፣ ድርጅቶች አሉ። የመለዋወጫ እቃዎች አጥተው በትንሹ ሊነሱ የሚችሉና ሊቀጥሉ የሚችሉ ድርጅቶች በሁለተኛ ካታጎሪ ይመደባሉ። ፋብሪካቸው እንዳለ የቆየ ግን የስራ ማስኬጃና አንዳንድ ኢንሴንቲቮች ተሰጥቷቸው ሊነሱ የሚችሉ በሶስት ነው የሚከፈሉት። የንግድ ህብረተሰቡ ብርሰት እዛ ያሉትን እና የንግድ ህብረተሰቡ በፊትም ቢሆን ከጦርነት በፊት እንደሚታወቀው የትግራይ እስከ 70 ቢሊዮን የሚያክል ሴቪንግ ያለው ሲጠቀምበት የነበረው ከ28 እና ከ30 ቢሊዮን አይደለም። ዲፈረንሱ ወደ 40 ቢሊዮን አካባቢ በመሀል ሀገሮች እና በሌሎች ኢንቨስትመንቶች ሲካሄድበት የነበረው የክልል እና የኢንቨስትመንት እንቅስቃሴ ነው። በፒኤልሲ ደረጃም አብዛኛዎቹ የንግድ ድርጅቶች ፒኤልሲ ስለሆኑ የግብር ታክሳቸው ምናምን የሚከፍሉት በመሀል ሀገር ነው። ለዚህ ሀገር የሚያደርጉትን ኮንትሪቢሽን ከፍተኛ ነው እና ዲቨሎፕመንቶችም እንዳሉ። ከዚህ ተጨማሪ ደግሞ ንግድ ፈቃዳቸው በትግራይ ሆኖ ነገር ግን ስራቸው ከትግራይ ውጭ የነበሩትም ብዙ የተጉላሉ እና እዛ ስለተያዘባቸው ክሊራንስ ምናምን ስለማያገኙ ብዙ የባንክ ችግር ላይ ደረሰባቸዋሉ እና ዳሜጁ እንዳለ ሆነው በውጭ ሀገሮች ተበታትነው ሂደው በአሜሪካም በአፍሪካም እንደሚታወቀው ተበታትነው የነበሩ የንግድ ህብረተሰብ ያለበት ነው። ነገር ግን ምንድነው የተባለ መጨረሻ ይሄኛው የናሽናል ባንክ ኦፍ ኢትዮጵያ ህግ ሲያወጣ ኤንፒኤል የሚባለው ይሄ ናን ፐርፎርሚንግ ሎን እንዲስተካከል አንድ መመሪያ ወጥቷል ያለፈው ሰኔ በብሔራዊ ባንክ። እሱ ትግራይ ውስጥ ያሉት 16 18 የሚሆኑ ባንኮችን ሰብስበን መመሪያው ምን እንደሚል አነጋግረናቸው ነበር። መብራሪያ ሰጥተውናል። መምራሪያው ግን በእነሱ በኩል ሊፈት የማይችሉ ብዙ ነገሮች ስላሉ ወደ አዲስ አበባ መጥተን ትላልቅ ባንኮችን አነጋግረናል። የብሔራዊ ባንክ ገዥውም አግኝተናል። የፋይናንስ ሚኒስትሩ ተገናኝተናል። ከኢንዱስትሪ ሚኒስትርም ተገናኝተናል። የክልላችን ጊዜያዊ መንግስትም በተለያየ መልኮችም ተነጋግረን ሀሳቦችን ምን እንደሚመስል የንግድ ህብረተሰቡና ምን እንደሚፈልግ አስቀምጠናል። በጣም የሚያሳዝነውና ንግድ ህብረተሰቡ ስትረስ ማድረግ የሚፈልገው ምንድን ነው? ባንኮች በአዋጅ ተዘግተው ነበር። በብሔራዊ ባንክ በአዋጅ የተዘጋ ባንክ ስራ ባልነበረበት ጊዜ ላለፉት ጦርነት ዓመቶች የተጠራቀመው ወለድ ክፈሉ ነው የሚባል ያለውን ወለዶቹ እንዴት ሊከፍሉ ይችላሉ? የንግድ ህብረተሰቡ ወለዱ በሙሉ እንዲከፍል ነው የታዘዘው። ስለዚህ ብድሩ እንዳለ ሆነ ወለዶቹ በሙሉ እንድንከፍል ነው የሚጠየቅ ያለው። ቴክኒካል ቲም ተቋቁሞልን አሁን ባለድርሻ አካላቱን ከናሽናል ባንክ ይሁን ከፋይናንስ ይሁን ከጉምሩክ ይሁን ከሌሎችም ኢኮኖሚስቶችም የንግድ አማካሪዎች ተጣጥተው ቢደረግልንና ከእነሱ ጋር ተነጋግረን ቴክኒካሊ ተነጋግረን ቁርጥ ያለ መልስ ይዘን ብንሄድ ነው እንጂ የንግድ እንቅስቃሴው እንደ ነው። እኔ ያለ ሀሳብ ያው ካየኋቸው ነው የምጀምረው። መጀመሪያ ትናንትና በጉብኝት ያየናቸው ነገሮች አሉ። በጣም ደስ የሚል ጥሩ ነገር አይቻለሁ። በሁለቱ ቤተ መንግስት በላይኛውም በታችኛውም በእንጠጦ ብዙ የልማት ስራዎች አይቻለሁ። በጣም ደስ የሚል አደንቃለሁ። ይህንን ስራ ወደ ሁሉ ቢዳረስ በጣም ደስ ይለኛል እላለሁ። ከዛ ቀጥሎ ያለ ሀሳብ እንግዲህ በእኛ በትግራይ ክልል ብዙ ችግሮች አሉ። ችግሮቹ ብዙ ናቸው፣ ግን አጠር አጠር አድርጌ ነው የምገልጻቸው። በእኛ አካባቢ አሁን ብዙ የተመዛበለ ህዝብ አለ። ይህ ህዝብ በችግር ላይ ነው ያለው። በብርድ በፀሐይ በረሃብ እየተቸገረ ነው ያለው። በርዛት ላይ ነው ያለው እና ወደ መረበቱ እንዲመለስ የሚል ጥያቄ ነው ያለኝ። ከዛ ቀጥሎ
يدقق ايكونومي الله بزي 3 عامات بزو شجر درتوال بانستنيا ገበሬው ሞፈርና ቀንበሩን እስከሚያጣ የደረሰ ነገር ነው ያለውና የህክምና የትምህርት የመንገድ ችግሮችም ወደ ነበረበት እንዲመለስ የሚል ሐሳብ ነው ያለኝ። ከዛ ቀጥሎ በተፈጥሮ ችግርም አለ። መጀመሪያ በዛ በጦርነቱ ጉዳት ደርሶታል። ከዛ ቀጥሎም የድርቅ ጉዳይም አለ። በድርቁም በሁሉም ተያይዞ ህዙ በርሃብ እየተቸገረን ያለውና እልቂቱ እየሰፋ ስላለ የሚበላበት ወይ ደግሞ እህል የሚያገኝበት እድል ቢፈጠር የሚል ሐሳብ ነው ያለኝ። ሌላው ገበሬው ካለው የኢኮኖሚ ድቀቱና ከማነሱ ከጥረቱ የተነሳ ለቀጣዩ ለገበሬ የሚጠቅም መዳበሪያና ምርጥ ዘር ቢያገኝ የበለጠ ወደ ነበረበት ሊመለስ ይችላል የሚል ሐሳብ ነው ያለኝ። እነዚህ ጥያቄዎች ናቸው ያቸው በእኔ በኩል ያሉትን። አመሰግናለሁ። ኮር ጠቅላይ ሚኒስትር ለተፈቀደልኝ እኔ ማቀረባቸው እንደተባለ ትናንትና ብዙ የልማት ስራዎች ብዙ ስራ አይተናል። አዲስ አበባም እንደተለወጠች እንደተቀየረች አይተናል። በጣም ደስ ብሎናል። ይሄ ደግሞ የርሶ ውጤት ነውና ላመሰግን ወዳለሁ። እና እርሶ የተቀመጡበት ስልጣን በእግዚአብሔር የተሰጣቸው ስልጣን ነው። ከእግዚአብሔር በታች ነው። የሆነ ይሁን መንግስት ያለ እግዚአብሔር አይነግስም። መንግስት ሲነግስ ህዝብ ለመጠበቅ ነው። በእኛ በትግራይ በኩል የምዕራብ ህዝብ በእኛ በኩል ነው ያለው። ያለው ችግር ያለው መከራ ብዙ መከራ ደርሶበታል። ይሄ እንደ አባትነቱ ቢያዩት ማጸናለሁ። ሁለተኛ የሀገር ላላውነት ለምን አይከበርም? ህገ መንግስት አለ። እንደ ህገ መንግስት መሰረት ላላውነት ሀገር ለምን አይከበርም? እኛ በእኛ በኩል ያለ ይሄ ሻቢያ ሰራዊት ነው ያለበት። ነገ ጠዋት ህዝቡ እያለቀ ነው ያለው። ህፃናቶች፣ አዛውንቶች እየተወሰዱ እየተገደሉ ነው ያለው። እንስሳ እየተወሰዱ ነው ያለው። ሁለተኛ የትግራይ ተማሪ እንዳይማር 4 ዓመት አድርጓል ሳይማር። ለምን እርሶ እያሉ? ሌላ የጥሮታ አባቶች ጠዋት ማታ እየጮሁ ነው ያሉ። ለዚች ሀገር ውጤታማ የሆነ ስራ የሰሩና ይችን ሀገር ተጠብቅ አንዱት ኖር ያደረጉ የሀገር ክብር የሆኑ ሰዎች ሲያለቅሱ ነው እና ያለው ያለን ያያቸው ነው ያለን። ለምን እርሶ እያሉ? እና እርቅ ሰላም ተጀምረዋል። በጣም ጥሩ ነው። ህዝቡ ተደስተዋል። ከእርቅ በኋላ ከሰላም በኋላ ተኩሱም ካቆመ በኋላ ግን ያሉ ውጤቶች ይታወቃሉ። አንደኛ በሰላም አርፈን መተኛታችን፣ ሁለተኛ መብራት በትንሹ መብራት አግኝተናል፣ ስልክም አግኝተናል። እና ችግሩ መከራው ብዙ ነው። አባታችን ወንድሞቻችን የታሰሩ አሉ። ለዚች ሀገር ስንት ውጤት የሰሩ አልተፈቱም። ለምን አይፈቱም? ይርቀናል እኮ። ይች ሀገር የአንድነታችን የሁላችን ነው። በደል ሊኖር ይችላል፣ ጥፋት ሊኖር ይችላል። ግን እንደ አባት እንደ መንግስት ጥፋቱን ይቅርታ በይቅርታ
بيكرتا تدرغو لمن ايفتوم يزيچن هاجر يتلا يتلاكو ينبر نوكو سنتوت يتيامطنونا ليلاو ليلوچ اندي تولاچو سلا تفقدلني امسغنالو حساي لاوزي لمغلال لو قعدني بطعمي على مسكن بالترفه تو تمالي لا رانا يلو علنا لمعات لا انا يلو علنا كل نجر دس بهالي بطعم الى حقسني اموغني هامي اديسا وقت عبد اديسا وقت صبق عدنا عد كليه دقنا غنو زيني او صريح من لوط لا بعنا و صريحنا لوط قلو عديا سكنالو كزي بترفه تنانت ياينو لماتنا كلهم نجر بتام مستسسنو አዲስ አበባ እንድታድግ የውላችሁንም ምኞት ነው ልጆቻችንም እዚህ ሰርተው የሚለወጡበት ስራ ላይ ነው ያሉት እኛ ደግሞ ሰርተን የምንለወጥበት ነው ስለዚህ ይሄን እንደ ጥሩ ነገር ወስጄ በትግራይ ያለው ሁኔታ እንዴት ነው የሚታየው መጀመሪያ ክቡር ጠቅላይ ሚኒስትር መቀሌ ሲመጡ የመገኘት ድል አግኝቻለሁ ግን እዚህ ያቀረብነው ጥያቄ ነበር እናቶች ለወሊድ ወደ ጤና ጣቢያ ለመሄድ 7 ቀናት በቃሬዛ ለመሄድ ይገደዳሉ። በዚህ ብዙ ችግሮችን አይተናል። የመለሱልን መልስ ግን ተስፋ የሚሰጥ ነበር። እኔም ተስፋ አድርጌ ነበር። አሁን ግን ሁሉም እንደሚያቀው ወደ ውድመትና ችግር ነው የገባነው። 7 ቀን በቃሬዛ ሆነን የምንጓዝበት ህክምና ራስ ወድሟል። እንጨት ተሽክመንና ጠላ ሸጠን ያስተማርናቸውና ያሳደግናቸው ልጆቻችንን አጥተናቸዋል። ስለዚህ ምን ይታሰባል? አዲስ አበባ ጥሩ ሆነ አይተናል። ትግራይስ አሁን የትግራይ ህዝብ ጦርነት አይፈልግም ከንግዲ ወዲያ ልጆቻችንንም ማንሰጥ ጦርነትም አንፈልግም ለምን ተብሎ አሁንም እናቶች ያለቀሱ ነው ካለፈው ምን አገኘ ምን አተረፈን ህፃናት ሞተው ምንድነው ያገኘ ስለዚህ ተስማምታችሁ ሁላችሁም ለሰላም ዘብቁ አሁንም ከምዕራብ የተፈናቀሉ ወንድሞቻችን ልጆቻችሁ ናቸው ማን ነው ኃላፊነት የሚወስድላቸው ለፋቀና ብሎ ከመጣለሉበት ቤት ተፈናቅለው ነው የሚገኙት በክረምት በጭቃ በብርድና በተቀደደ ሸራ ውስጥ ያደረ ሰው የተሰቃየ ህፃናት የተሰቃዩ እንደኔ ሀገራችን ኢትዮጵያ እንድትለማ አንድ ሆናችሁ ተስማምታችሁ በተለይ ምሁራን እንድትሰሩ እንጠይቃችኋለን አህዋትና ዋ ደቁሁም ዮ ትልቷን ንዕድል ጣም የለመስግን ላውዝ ብርክዚ ላውዝ ደረጋዚ ምጻሕና ዝኩላ ጸገማት ሸገርና بتعم عاوي عدليو انات مالي لرانا يي لمعات سلتسطيني دلام سكنالو يهنولو شجر تشاغرن لذي بمبقاتاچن بتام تلك دلنو تنانت ياينو لماتنا هنزا دسيلال كن اديس هوا بتوان لمتا منم ما درگايچو مكنياتوم يي لماتنا هنزا ود كللوچم وردالبت كللوچ كاديس هوا گون لگون لمتاو يمياسگنيت وطيت اندايگر تگراي ميون امارام ميون ليلوچون كللوچ يميسرو مسرته لماتوچ ከአዲስ አበባ ጋር ተደምሮ የበለጠ ውጤት ይገኝበታል ይሄን ብዬ ለክቡር ጠቅላይ ሚኒስትር ጉድለት ይመለስ ከተባለ የተያዙ የትግራይ መሬቶች እንዲመለሱ በትትና ጠይቃለሁ ተፈናቃዮች ወደ ቀያቸው እንዲመለሱ አገር ማልማት የሚገባቸው ብዙ መሐንዲሶች ሐኪሞች ምሁራን ብዙ የተማሩ ትምርታቸው ጥቅም ላይ ሳይውል እየባከኑ ነው ያሉት ኢትዮጵያ ሀገራችን በርካታ ብሔር ብሔረሰቦችን ያቀፈች በልማት ተወዳዳሪ እንድትሆን ከተፈለገ ምሁሩ አዋቂው ስራ ላይ ቢውል ብዙ ልማት ሆን ይሆን ነበር ይህንን ቅድሚያ ማየት ይገባል ከዚህ በተጨማሪ በመኖርበት አካባቢ በመዳኒትና ህክምና ጦት የሚሞቱ እናቶችና ህፃናት ምን ያህል እንደሆኑ እኛ እናውቃለን እናቶች በአምቡላንስ ጦት ወደ ጤና ተቋማት ሲሄዱ ህይወታቸው ያልፋል ያኔ ምንም የምናግዛት ነገር የለም ክቡር ጠቅላይ ሚኒስትር የመሰረተ ልማት እንዲመለስ በክብር እንጠይቃለን የህክምና ተቋም ህንጻ ብቻውን ቆሞ ምንም የሚፈይደው ነገር የለም አሁን እኛ ሰላም ፈላጊዎች ነን ጦርነት አስተምሮናል ከዚህ የማይማር ሰው የለም 3-4 አመታት አስተምሮናል አይደለም የርስ በርሱ ጋቀርቶ አንዱ ሌላኛውን ያጎረሰ በጋራ ምኖር ጎረቤት እንኳን ሲጣላ ችግሩ ይከፋ ነው ስለሆነም አሁን እኛ ይበቃል እርቃሁን መጥቷል የወደሙ መሰረተ ልማቶችና ህንጻዎች ይጠገናሉ ብለን ተስፋ እናደርጋለን እጅና ጓንት ሆነን ህዝቡን አስተባብረን የማንሰራው ሰው የለም መሪዎቻችን ለህፃናትና እናቶች ስትሉ ተደጋግፋችሁ ስትሰሩ ማየት እንፈልጋለን በጣም አመሰግናለሁ እነዚህ ጉዳዮች ይመለሳሉ ብለን ተስፋ አድርጋለን ፈዝለል ታውን ዕድል ጣዕም ይመስገን እዚ እንትሪየን ግን ተስፋ እንየና ለአሁን ወርክ ምለስ ማለት እስተዋህን ዕድል ጣዕም ይዘመስገን
كور تكلم مينستر ناي عدوى كيترفه نبوزح عمتات سؤالي للصنحة ناي عدوى كبر تكلم مينستر تسطيني الدلا مسجن عالو لبركات تامتات تكرتات تويكو يوني عدوى تاريكي عزون يادوى موزي من قبني تنال አባቶ ቻችን አገራቸውን እንዴት እንደተጠበቁ አመላካቸውን ምስሎችንም አይተናል በቃል ብቻ ሲነገር የነበረውን በአካል ተገምቶ ማየታችን የሚያስመሰግን ነው ነገር ግን በትግራይ ክልል አይደለም ለትግራይ ለፌደራል መንግስትም ገቢ የሚያስገኙ ተቋማት እንዲሁም ቤተ እምነቶች በጦርነቱ ፈርሰዋል አንዳንዶቹም አገልግሎት አይሰጡ እነዚህ የፈረሱ ተቋማትን ወደ ነበሩበት ለመመለስ መንግስት ምን እየሰራ ነው ሌላው የፕሪቶሪያው ስምምነት ሙሉ ለሙሉ ተግባራዊ እንደሚደረግ ሰምተናል ነገር ግን ከመራብ ከተፈናቀሉ ወገኖች አንዱ ነኝ ግን እስካሁን አልተመለስኩም እኛ ተፈናቃይ ወገኖች በከባድ ሁኔታ ውስጥ ነን ያለነው በሌላ በኩል መከላከያ ሰራዊት ውስጥ የነበሩ ኮሎኔሎችና ከዛ በላይ ስልጣን የነበራቸው ሀገራቸውን በታማኝነት ያገለገሉ የታሰሩ ሰዎች አሉ ለነዚህ ሰዎች ምህረት እንዲደረግላቸው እንፈልጋለን ከዚህ በመቀጠል መጠየቅ የሚፈልገው ደግሞ እድሜ ልካቸውን አገራቸውን ያገለገሉ ጥረተኞች መብት ለምንድነው የማይከበረው? አንዳንዶቹ በመርኩዝ ይሄዱ አንዳንዶቹ ደግሞ በበሽታ እየተሰቃዩ ነው የሚገኙት እድሜያቸውም ገፍቷል በአሁኑ ሰዓት እነዚህ ሰዎች ሰላማዊ ሰልፍ እየወጡ ነው ይህ እንዴት ይታያል? ሌላ መጠየቅ የሚፈልገው ለህወሓት እስካሁን ለምንድነው ቅና ያልተሰጠው? በመጨረሻም የትግራይ ነጋዴዎችን ሁኔታ አነሳለሁ የትግራይ ነጋዴዎች ሀብታቸውን በጦርነቱ አጥተዋል ንብረታቸውም ወድሟል ይህ በሆነበት ሁኔታ ከሁሉም ባንኮች የተበደሩትን ብድር ከነወለዱ ክፈሉ ተብለው ይጠየቃሉ ከየት ያመጣሉ ሰው እኮ ንግዶ ነው የሚያተርፈው የነበረውን ንብረት አጥቶ ንግዶም ካላተረፈ እንዴት ከነወለዱ ክፈል ይባላል በመሆኑም መንግስት ይህን ተገንዝቦ ድጎማም ይሁን ሌላ መፍትሄ በማበጀት እዳቸው እንዲሰረዝ ለምን አያደርግም በአጠቃላይ በትግራይም ይሁን በሁሉም ክልሎች ሰላም ነው የሚያስፈልገው የጦርነቱን ውጤት አይተናል የትግራይ ህዝብ ወክዬ እዚህ በመገኘቴና በተሰጠኝ እድልም በጣም አመሰግናለሁ በስም ትግራይ ወክዬ አዚህ ተረኺበ እስተዋለን እድል በጣም ያዘመስግን ክብሬ ያበለይ በጣም ያዘመስግን እና ትማሊ ዝራናዮ በጣም ጽቦዩ ሀርገታትና ተዓቂዎ በጣም አመሰግናለሁ ትናንት ያየነው በጣም ጥሩ ነው ላይብረሪም አይተናል አድዋ ሙዚየምንም አይተናል ሁሉም እጅግ ጥሩ ናቸው እኔ በልጣለሁ ሁን ይሻላልው ከሚል በጸዳ መልኩ የሁሉም ብሔር ብሔረሰቦች አሻራ ያረፈበት ነው የተሰራው ስራ የአባቶቻችንን ታሪክ የተበቀ ነው በመሆኑም በጣም ማመስገን እንፈልጋለን ይህን በጥሩ ወስጄ በሁሉም ክልሎች መሰል ስራዎች እንዲከናወኑ እንፈልጋለን የትግራይ ህዝብ በኢኮኖሚ በተቋም በጤና ተጎድቷል የኤችአይቪ ቫይረስ በደማቸው የሚገኙ መድኃኒታቸው ምግብ አጥተው ከመውቱት በላይ ካሉት በታቸው ነው በጭንቀት ውስጥ ነው ያሉት ይህ ለምን አልታየም የሚል ሐሳብ አለ ሌላው የትግራይ ክልል እንደ አንድ የኢትዮጵያ አካል ለምን እኩል ፍትህ አላገኘም? ትግራይ ተበድሏል ከተባለ ያንን የሚክስ መፍትሄ ሊተገበር ይገባል። የፕሪቶሪያ ስምምነት ለምን አልተተገበረም? ሳይማር ያስተማራችሁ ወገናችሁ ልማትና ፍትህን ይፈልጋል። ሴቶች ህፃናት ሁላችንም ኢትዮጵያን ለማሳደግ ከሆነ በርካታ ኢንጂነሮች አሉ። ትናንት ያየነው ያብሮት ቤተ መጻሕፍት ላይ የትግራይ ያማራ የኦሮሞ የሁሉም ልጆች መጥተው የሚማሩበት ነው። ሁላችንም ማለፋችን አይቀርም። ስናልፍ ግን ጥሩ ሰርተን ማለፍ አለብን። ስለዚህ የትግራይ ህዝብ ፍትህ የሚያገኝበት አርሶና ንግዶ የሚመገብበት ስርዓት እንዲኖር ይፈልጋል። ስለተሰጠኝ እድል ክብረት ይስጥልኝ አመሰግናለሁ። ያቀን ያለይ በሳሃውን እድል ክብረት ያብልኝ። ከዚህ መምጣታችን ይሄን ነገር ማየታችን በጣም ደስ ይላል። ባለፈው አመታት አይመለሳቸው ነው የሚል ይሄን ሰላም ጠቅልለይ ቀጥልልን ተቀመጠን ያለው አመሰግናለሁ። ሎሚ ከብ ስምዒትን ወሬን ወጽና ከምቲ ወለድ ዝበልዎ ልባም ይሐስብ ናይ ዓመት አሻ ያስብ ናይ ዕለት ምናልባች ነቅድሚት ንሓስቦ ዘለና ልምዓትን ድህር ህንፀትን ከም ዝሓግዝ ጌርና ካብ ልብና ተሰሪሕና ናይ ትግራይ ጉዳይ ዝፍታሕ ዝመስለኒ ዝኾነ ኮይኑ ብሓይል ተሰሚዑኒ እዩ ዘሎ ብፍላይ ናይ ማማን ኣባባ ሃብቲ ኣሊሎም ዝነበሩ ሓሳብ ይስማኣኒ እዩ ብምራኸብና ብጣዕሚ ተሓጒሶ እየ ዘለኹ ብጣዕሚ
أنا حصار غير حسابي ما مرني هقول زيه كنا سميتين قبل بيد اللون بعرفهم يرد أكون لي زعمل كم اللي هقرفه لما جمريا جيت أشوف كبريتوريا سنة منات سكيت جمرو كزيا وهلاس تجاري بهونو يتقرأ هنيتا يتوب يا هنيتا وست بكفتني هلا في نسميت تكيت مي بالون بهونو لا تغنيو تيتوش تلوش يتاچون ترانزيشنال منغست يمر يالو امراروچن ما مسغن فلغالو چگرالله گن دگمو زاوست هونو يموكرو موكراوچال كتگرا حزب گار مويايت تگرا حزب مندم ياسب بتوسن درجه يگباغنال حزبونم بتوسن درجه اقوالو بميديا ميبالو نا اوناتو انت ايمسلني گن اندالاچوت كزي قدم اندالكوت كتگرا يوچ اتيوپيا يلم ይህ አቋም ነው ምንም ግልጽ የለም ከትግራይ ወጭ ኢትዮጵያ የሚባል የለም ትግራይ የኢትዮጵያ አካል አምሳል ናት ለዚህ ነው አድዋም ያያችሁት ለዚህ ነው ቤተ መንግስትም ያያችሁት ሙሉ እምነት አለን ለዚህ ሰው ነጻ ሆኖ ተገናኝቶ ነጻ ሆኖ ተመካክሮ ደህነት ነበር ትግራይ ነበር ኢትዮጵያ ነበር አዲስ አይደለም ግን በሆነ ተጋግዘን ችግር እንድንፈታ አይመችም ለምሳሌ ፕሪቶሪያ ከተስማማን በኋላ ንግግታቸው መንግስት ከሆነ በኋላ አመት ይሆነኛል ነው ትግራይ ለምጣና የትግራይ ህዝብ ጋር እንነጋገርካል ያቀርጌታቸው አመት ጽባህ ምንኒ ግን እንደምትሉት አይደለም ከመጀመሪያ ጀምሮ ለምን እንደውጋይ ተጀመረው ለምን ተለያየን ለምን እዚህ ውስጥ ገባን የሚለውኮ ስሜት አያስፈልግም ቆም ብሎ ማስተዋል ጥሩ ነው በእኛ በኩል ከቲፒኤልኤፍ የመለየት ፍላጎት አልነበረንም የቲፒኤልኤፍ ስራ አስፈጻሚ እኔ ለምኛለሁ ባካችሁ ተውብዬ ገና በፓርቲ ነው መነግራችሁ ግን እንትን አለ ያ መቆየት ለምንድን ቢኖር በዛው ልክ ደግሞ አለኮ አነዝብል ቁጥራህ የሚል አሮጋንስም ይኖራል እንደ ፓርቲ ከተለያየን በኋላ የመጀመሪያ ውጊያ ታስተውሱ ከሆነ ቶሎ ሲያልቅ አብርሃም ሲመጣ ሙሉ አቅማችን ወደ ዳግም ህንጻት ወደ ልማት ነበር የወሰነው አትረሱትም መቼም የኛ ፍላጎት ቶሎ ታርቀን ይቅር ተባብለን ቶሎ አስተካክለን ወደ ልማት እንሄዳለን ነው እንጂ እንደዚህ እንደ ጠላት እንቆያለን የሚል ሐሳብ አልነበረም አሁንም ፕሪቶሪያ ስምምነት ብዙዎቻችሁ አንስታችኋል በፕሪቶሪያ ስምምነት የተፈናቀሉ ከመመለስ ጉዳይ ውጪ ከዲዲአር ውጪ ከሚገመተው በላይ ነው የሄድነው ምንም ተገምግሟል ፕሪቶሪያ በቀደም ለምሳሌ በፕሪቶሪያ ስምምነት ቲፒኤልኤፍ ብቻው ትግራይ አስተዳድርም ብልጽግና ሼር አለ ተስማማን እንደሱ ነው አይ ይቅር ራሳቸው አስተዳድሩን ተው አልገባንም እንኳን አንድ ሰው አላስገባንም እኛ በትራንዚሽናል አድሚኒስትሬሽን አሁን አንድነት ሲናገሩ ሁሉም ክልል ራስ ያስተዳድራል ለምን ትግራይ ያሉ ትግራይም ራስን ያስተዳድረው 100% አይ ተጌታቸው እንዴ ፕሬዝዳንትና 100% ማን ያስተዳድረዋል ታዲያ ትራንዚሽናል የተባለው ከምርጫ ጋር የሚያያዝ ጉዳይ ነው እንጂ በማስተዳደር ደረጃ ጌታቸውና ጌታቸው ጓደኞች ናቸው ትግራይ የሚያስተዳድሩትኛ አይደለም ወደፊትም ፍላጎት የለንም ትግራይ ህዝብ ይታገለበት ልጆቹን ይከፈለበት ራሱን በራሱ የማስተዳደር መብቱ 100% መከበር አለበት ለምንናም እንጂ ትግራይ ገብቶ የሆነ ጭቃሹም ከዚህ የመላክ ፍላጎት እኛ የለንም አናደርግም ከፕሪቶሪያ በኋላ ብዙ ነገር አግኝተናል ከፕሪቶሪያ በኋላ ብዙ ነገር ደግሞ ይቀራል እናንተ ልባችሁን ከፍታችሁ ይሄን ነገር ማየት ነው ለምሳሌ ከፕሪቶሪያ በኋላ በጥይት ሰው አልሞተም ጥሩ ነገር ነው ይሄ ከዛ ይሁን ከዚህ ይሁን ጥሩ ነገር ነው ከፕሪቶሪያ በኋላ ቢያንስ የመረጋጋትና መንግስት የመስረት አሸባሪ ያለው ድርጅት አሸባሪ አይደለም
هجاي منجست نوبلن ترانزيشنال منجست أقومن بجت لكن مبرات سلك بلنال هي ترونه قل ملو أدلنا ملو عندي هونه كنا أنت قال ويجي يسفل لجو وده ملو نسدو يسمى منه كملو ولا الناس علفوا يلفيهم بزا بيني بقول نيكل بين من قراشو تقدر يميك أي رب تمانين يوم نقدر كله كم متجمع تطفلاي دستني يعني تلاقو تين جن كتقدر يوقدم عند زيارة ببرياس في الجال لما تبي ملكت أديسوا لاي يا شوتن تقدر يكالت كالت دقمة ليلك دل كالت دقمة بتشابك أدلهم يلا شوت تككلهم أديسوا عنكناهم بتأم بزويلة مال تقدر يميل مال جن تقدر يميل ما أديسوا يميل ما سونو سو لبوا عندك على هونا كالت قرارة بكالت وياي دي ثالثنا من نلما إنيا باللفوت أندامت أندامت تكل كبريتوريا سمنت بوهلا بكاش 4.5 بليون بر بقصا قص دمو بمكينة بكمبيوتر بمنعمل دقمو 19 بليون بر رتنا دمروت متتلات روك الله شو كوميتي أقوامو بيان داندو ترانزاكشن من يأكل جنزب تقرأين دلكن إيه كوميتي رسول يسوع شلال تقرأيلهم 4.5 بليون نو كاشي ستانو بمن بجنزة منستير 4 بليون بدولار 4.3 مليون يجنزة منستير بتشا يجبرنا منستير 627 مليون بدولار 4.3 مليون جبيوش 4 بليون كتمانا مثلا تلمات 1 بليون برنا 7 مليون دولار إنا منستير 4.5 مليون تمرت 1 بليون إنا 27 مليون دولار كزيا بلاجنزب بكاش تسطول إيه ببجت ميتاسب كهونا بدرو حساب بيهون يتقرأ عندنا بجت زيادة درسون إني سمعت أستر بينا ولام يتقرأ بجت تمكروا على جنزب ميهون بمنستروتشون بكل اللي هون تمكروا على بكينا وي أيدلهم كزي بلاي بزوم أدرج على بن بزون دان نادر يادر دكان قدائي جن تكالاي تو بيالات أك منجي يفل لاغوث قدائي عدل عدل لمسالي بجت في ملكت جيتات شو پرزدانت يهونو بجت عمت أقامش بوهالان جزيو إرقوية تفصمو لقيت أشوف إن ترتن أي إرقو زاري يفسمم وقال أي نبر نبت يكرم تجمر يا أمنو كحملة جمرة نمسات غنزب بجتهم كذي بحالا يالله لمن قستاوله كذي أبي في تمو يالله وانا وانا كفتة يايه ملا بلا وده حالا تمل سنة ستنا بجت إن جك تارك نبت ستنا برجت تقرأي كارلو كفتة أنصار إيه بر من ما يدلنا يزي أسرت فين بيمتى بزو በኢንዱስትሪን ቋሚ ነሳው ጋር ይሞላል ማለት አይደለም በእኛ በኩል ግን በፍላጎት ማነስ ባለመፈለግ የተበላሽ አርጋቹ እንዳታስቡት ለማለት ነው ማነሳው አሁንም ለምሳሌ ትምርት ቤት በቀዳማይ ትምርት ቤት ቢሮ ስንሰራ የመጀመሪያ አንዱ ትምርት ቤት ሽረ እንዳስላሴን ያሰብን 20 ሚሊዮን ብር ካሽ ወደ ትግራይ አካውንት ከፈርስ ሌዲ ኦፊስ ገብቷል ልክ እንደ ሁሉ ክልል ግን አልተሰራም መጻፍ ሽጠን ነው ሽሬ ላይም የኛ ትምርት ቤት ይኖር ያለው ወይ ብራችን መመለስ ነው ወይ ትምርት ቤቱ ደግሞ መስራት ነው ለህዝቡ 20 ሚሊዮን ብር ካሽ ነው የገባው በቅርቡም አውርተን ነበር ከባለቤቴ ጋር በጣም ታዝናለች ሽሬ ላይ አደ ሀገራ ላይ አድዋላ ላይ ሽራሮ ላይ መስራት እንፈልጋለን አገራችን ነው ለኛ አሁን ደሙ በገበታ ለትውልድ የሚባል በየቦታው ወንጭ ጎርጎራ የሚሰራው ሲመጣ ገራልታ ብለን እኮ መተናል ገራልታም አሁን እንደገና ጌታቸው አመሰግነዋለሁ እንጂ
ስድስት ወር ሰባት ወር ነው ፈጀብል ለመጀመር ባካችሁን ጀምርያል አሁን ተጀምሯል ጥሩ እንደሚሆን ተስፋ አደርጋለሁ ሲያልቅ ወደፊትም ለሆነ ቦታ የሚደረግ ልማት ለትግራይ እንዲቀር እኛ አንፈልግም ፍላጎታችን እንደዛ አይደለም ዲፒኤልኤፍም አሁን ያለው ዝም ብሎ ፖለቲካል ጭቅጭቅና ዝም ብሎ እንትቶ ሰክኖ ከራሱ ጋር ታርቆ ወደፊት እንዴት አድርገን ነው አብረን ከዚህ በላይ የምንሰራው የሚል ነገር ቢያስብ ነው እኛ የምንፈልገው ምን ያርግልናል እኛ እርስ በርሳችን እንባል ደሞ ኩማን ተዋውቀለን እንደምታቁት ነው ሁሉም ጋር አብረን የነበርነው ተዋውቀለን ፍላጎት የለንም ጦርነቱን ማልፈልግንም አሁንም በፍጥነት ወደ ሰላም መተን የበለጠ እንድንሰራ አንፈልጋለን ራሱ ጌታቸው ዛሬ 100 ቢሊዮን ብር ቢሰጠው አከባቢ ያሉ ጓደኞቹ ከታች ያሉ ሰራተኞች እናንተ ካላገዛችሁት ብር እኮ ወረቀት ነው በመተጋገዝ ነው ብር ወደ ልማት የሚቀየረው አንዱ ያንዱ ግር እየሳበ ከሆነ አይሆንም በፌደራልና በክልል ብቻ አይደለም በክልል ውስጥ ራሱ ቢሆን ማለት ነው መተጋገዝ ያስፈልጋል ምክንያቱም ደሃገር ነው ያለ ደሃገር ይዘን ትንሽ ገንዘብ ይዘን ካልተደጋገፈን አይሆንም ለምሳሌ እስረኛ መፍታት አለብህ ብሎ አላባቴ ስብሐት ፈትቼው የለም እንዴ አልፈልግም እንዲታሰሩ መከላከያ ላይ ራሱ ይነግራቸዋል አላቅም በኔ ዕውቀት አንድም ሰው ይታሰረ የለም ከስራ ያቆምናቸው ታጋዮች ነበሩ እርቁ ሲፈጸም መፍታት እኮ አይደለም ወደ ቦታቸው ነው መለስናቸው ሁሉ አሃዱ አለቃ ናቸው አሁን ሁሉም በየቦታው በየደረጃው ሐላፊዎች ናቸው መከላከያ ውስጥ እስረኛ በሌብነት ካለ አላቅም እስረኛ ሰው ገሎ የታሰረ ወንጀለኛ ካለ አላቅም ከግጭቱ ጋር የሚያያዝ ግን በመከላከያ ወጥቶ የነበሩ ተመልሶ መከላከያ ውስጥ ገብተዋል እኛ እንደዛ አይነት ፍላጎት የለንም እናቆም የለም እኛ እስረኛ ፈተን ትራስ ፈጻሚዎች ፈተን ጌታቸው ጋር ግን የቀሩ ሰኞች ነበሩ በቀደም ስቅርብ ጊዜ ድረስ ያልፈታቸው እና ወደፊትም የሚታሰር ሰው ብዙ ፍላጎት የለም ተፈናቃዮች በሚመለከት እናቴ በደንብ ገልጸውታል መሬቱ የማን ነው የትግራይ ነው እናም የሚለውን ተወውና በኢትዮጵያ ውስጥ ሰው በሰፈሩ መኖር አቅቶት መፈናቀሉ በጣም በጣም መጥፎ ነገር ነው። መጥፎ አሳፋሪ ነገር ነው። አዲስ አበባ ላይ እኮ አሉ ትግራይ ተወች ቤት ያላቸው ፎቅ ያላቸው ስራ ያላቸው ጅማ አሉ ጎንደር አሉ በየቦታው አሉ። እዛም የተለየ ነገር የለም። ቤታቸው መመለስ አለባቸው። እንግዲህ የተስማማነው ስምምነት በተደጋጋሚ ገልጨዋለሁ። አሁን ባጭሩ ግን ኮሚቴ ተቋቁሞ አቶ ጌታቸው ያለበት አቶ አረጋ የአማራ ክልል ፕሬዝዳንት ያለበት ከፌደራልም ኃላፊዎች ያሉበት ሰሞኑንም ይወያያሉ። የኛ ፍላጎት መጀመሪያ የተፈናቀሉ ሰዎች በሙሉ 100% ቤታቸው እንዲመለሱ 100% ይሄ በተደጋጋሚ ብለናል። አሁንም በማንኛውም ሰዓት ቤቴ ሁመራ ያለው መልሳለው ካሉ ነገ እኛ ለመመለስ ዝግጁ ነን። ለመከላከያ የተሰጠው ስራ ይሄ ነው። በአካባቢው የትግራይ የአማራ የሚባል ጸጥታ ኃይል እንዳይኖር መከላከያ ይኖር። ሰዎች ይታወቃሉ የማን ቤት እንደሆነ ይታወቃል የማን እርሻ እንደሆነ ይታወቃል ችግር የለውም። እርስ በርሱ እኮ ይታወቃል ሰው ቤቱ ይመለስ። ቤት ከተመለሰ በኋላስ እራሱ ህዝቡ ያስተዳድረኛል የሚለውን ሰው ከራሱ ልጆች ይምረጥ። በራሱ ልጆች እያደረ ከተረጋጋን ልብ ከገዛን በኋላ ዓለም ያየ ህዝቡ ራሱ ሪፍረንደም አርጎ እኔ ትግራይ ነኝ እኔ አማራ ነኝ ይበል ቀድመን እኛ እንደዚህ አንናገር። መጀመሪያ ግን ቤቱ እርሻው ማሳው ይግባ። ይሄ ነው የኛ አቋም። መቀሌ መቀመጥ አያስፈልግም ሽሬ መቀመጥ አያስፈልግም። አስፈላጊ ድጋፍ እኛ እናረጋለን። ቦታችሁ ተመለሱ። ከተመለሳችሁ በኋላ መቼም እርግጠኛ ነኝ እርሶና ሌላ የእርሶ እህት ዛጎረ ቤት ያለች አብራ ያደገች አብራ ይኖረች ስትገናኙ መላቀሳቸው አይቀርም ማዘናቸው አይቀርም። እናንተ አትፈልጉትም ግጭቱ መጣባችሁ በፖለቲከኛ እንጂ እናንተ ሐሳብ አይደለም። ስትነጋገሩ ከውስጣችሁ የሚበጃችሁን የሚጠቅማችሁን ሰው
مرتاچو اندي استدادراچو برجوچاچو متدادر تچلالاچو ايهن ايهن اقوام ايهنن بنتگاگز ترو نو ناتو گيتاچوم سبسبا اللهچو سو ودا بوتاو كرم سايمتا مملس اللهبت ودا ارشو بفيدرال منگس بكل زگجنتو مال لما گزم كمتلوت بلاي فقادنيانا በኋላም ኮሚቴ ያላችሁት የሚያነጋግራችሁ ሰዎች ካሉ በዚህ አግባብ ማናገር ይቻላል። እና ተፈናቃዮች አዲስ አበባም የነበረው አዲስ አበባ ለምሳሌ ባለሀብቶች ውጭ ሄደዋል ተብሏል። በጣም ብዙ ባለሀብቶች አሉ እዚህ ማያቸው አሉ። አዲስ አበባ ምን ኖር ሳይሆን ይሄ ያያችሁት ልማትም እኮ የሚያግዙ ባለሀብቶች አሉ ትግራይ ይሆኑ። ዝም ብሎ ሌላ ሰው ብቻ ይሰራው እንዳይመስላችሁ። በዚህ ልማት ሁሉ ውስጥ ያሉ በተደጋጋሚ ያገኘኋቸው ያወያየኋቸው ሰዎች አሉ። ግን ችግር የለም ማለት አይደለም። እድል ሲመጣ አንዱ መክፋት ሊኖር ይችላል። ያለ መፍታት አብርሃም በተደጋጋሚ ብዙ ችግሮች እየፈታ ቆይቷል። አሁን ውጭ ሀገር ያለ ባለሀብት ካለ ይመለስ። ማን ውጭ ሀገር ተቀመጣል? ሊፈታ የሚገባው ማንኛውም ጉዳይ ካለ እዚህ ብዙዎች አሉ። የቀረ ካለ ግን በደስታ ነው ለትግራይ ተነጥሎ ውጡ የሚባል ነገር የለም። በሆነ ምክንያት ሰው ይሸሻል ወይ ለቲፒኤልኤፍ አግዞ ከነበረ ወይ ወንድሙ ዛ ካለ ምናምን ይሸሻል። እሱን እናንተ ማግዛችሁ መመለስ ይኖርባችኋል። ከረሃብ ከመዳኒት ጋር ተያይዞ በጣም ብዙ እህልና እርዳታ ለመላክ ተሞክሯል። ባጭሩ ኢትዮጵያ ወይም ሌላ ኢትዮጵያ አካል በልቶ ይያደረ ትግራይ አትራራ። ይሄ 100% እርግጠኛ ሆናችሁ መያዝ አለባችሁ። የፈለገ ፕሮጀክት ይቆማል እንጂ ትግራይ ረሃብ ኖሮ ሌላ ኦሮሚያ አማራ ወይም ደቡብ በልቶ ጠግቦ አያድርም። ችግር የሆነው ምንድነው? ፖለቲካ እናርገው ነው። ለጌታቸው ወቅሽዋለሁ ያኔ ረሃብ ካለ መደወል ነው። ኔጋ እንደዚህ ችግር አለ አምጡ ያላግዙ ማለት ነው። ቀላል ነው። በትዊተር ከሆነ ግን ያ በትዊተር አንነጋገርም ብየዋለሁ። ለሌሎች ነው የነገርከው እንጂ ለኔ አልሰማሁም። ቲማ ዋቀናል መሬት ላይ ያለና ያለን ማረጋግጥላችሁ ነገር እኛ ሁለት ጊዜ ምን በላ ከሆነ አንዷ ትቀራለች እንጂ እኛ ጠግበን ወይም ሌላ ህዝብ ጠግቦ ትግራይ እንዲራብ እንደዛ አናረግም። ኢትዮጵያ ደግሞ አሁን ቢያንስ መጥገብ ቢቀር ትርፍ ቢቀር በልቶ ለማደር ትበቃለች። ብዙ ስጋት አይግባቹ ግን ፖለቲካ እናርገው። ረሃብ አለ ችግር አለ የሚል ፖለቲካ ሳይሆን አክቹዋል ችግሩ አይተን አሁን በጣም ትራክተር እየገዛን ነው። ምርጥ ዘር ለማገዝ እየሞከርን ነው። ማዳበሪያ ለማገዝ እየሞከርን ነው። ህዝቡ ለስራ አስገብተን በሚጎል ደግሞ ተጋግዘን እናልፈዋለን። ረሃብ እኮ ሁሌ አይደለም የሆነ ጊዜ መጥቶ የሆነ ጊዜ ይሄዳል። በዚያ መንፈስ በተቋቋመው ኮሚቴ ሄዶ ያጥና ይይ ማድረግ ያለብን እስካሁንም ያገዘን ነው። ብዙ ህልከናል ወደፊትም እናገዛለን። ቴሌቶን ያለውም ኤግዛክትሊ እርሶ እንዳሉት ነው። ተባብረን እዛ ያለው ችግር ብዙ ስለሆነ የሆነ ክፍተት እንሙላ። ለትግራይ ብቻ አንተው የኦሮሞም ይሁን የደቡብም ይሁን የሶማሌም ይሁን ወንድሞቼ ናቸው ብሎ የሚያስብ እና ፍላጎት ያለው ልክ እንደገለሰው ያግዝ ነው። እኔም ካለኝ ያግዛለሁ፣ አብርሃም ያግዛል፣ ጌታቸውም ያግዛል፣ እናንተም ታግዛላችሁ። ተጋግዘን ሙሉ ባናረግም የተወሰነ ነገር እንፈታለን። ይሄ ደግሞ ተቋማዊ የሆነ ሲሄድ ያቀላል ብዙ ነገር ብዬ አምናለሁ። እኔም መሰረተ ልማት ላይ ከጦርነቱ በኋላ ከፕሪቶሪያ በኋላ ብዙ ተሰርቷል፣ ብዙ ብር አውጥተናል። በመብራትም በቴሌኮሙኒኬሽንም ትምህርትም ጤናም በሁሉም ሩጫዎች አሉ። ግን ሁሉም ይመለስ ለትግራይ ይበቃል ወይ? ያለው ትምህርት ቤት በቂ ነው ወይ? ያለው ሆስፒታል በቂ ነው ወይ ካላችሁ አይደለም። ያመጠገን ብቻ ሳይሆን በፍጥነት በህዝቡ እድገት ልክ እና ባለው ችግር ልክ እየሰራን መሄድ ያስፈልጋል። ይሄን ስካውን ያደረግነው በዚህ አመት ያደረግነው እንገመግማለን። መቀደም ገምግመናል በጋራም ከሌሎች ሰዎች ጋር ወደፊትም እየገመገምን በተቻለ መጠን ያገዝን ይላልን። ግን መታወቅ ያለበት ነገር የፌደራል ስርዓቱ ብዙዎቻችሁ የምታውቁት የሚፈቅድልን የፖለቲካና የኢኮኖሚ ተስተራለ የማይፈቅድልን ጉዳይ ደግሞ አለ።
لمسالي بجت ببارلاما صدقو لهولو كلوش يكففلا يعني ميستردرو كلوش ناجو الفيدرال منغست يتلاي كبارلاما كصدقو بجت وجي يتلاي حفت ميانقساقسو يلو بزياو وسط نو عندان غداي مفتات ميموكرو لك بوليتيكالي نصان نهون راساتشي ناستردر اندالاچوت ኢኮኖሚካሊ ባህሪው እንደዛ ነው እንደፈለግን አንችልም ማለት ነው ዝም ብለን 10 ብር ይሂድ 10 ብር ይምጣ ማለት አይቻልም ሲጸድቅ የጸደቀው በጀት ነው ለሁሉም ይከፋፈለው አሁን ባጋጠመን ሁኔታ ነው በተለየ መንገድ ለማየት እየሞከርን ያለ ነው የቲፒኤልኤፍ የውቅና ጉዳይ ያው እንዳነሱት የምርጫ ቦርድ ጉዳይ ነው በእኛ በኩል መስጠት አለበት ብለና እናምናለን በቅርቡም አነጋግረናቸዋል ሚፈታ ይመስለኛል ብዙ ከባድ ጉዳይ አይደለም ከባንክ ጋር ተያይዞ የመጣው ሐሳብ ትንሽ እንደምታቁት ወሰብሰብ ያለ ስለሆነ እዚህ መናገር ቸገራለሁ ሚሻለው ግን ከኔ ቢሮ ሁለት አማካሪዎች አሉና አቶ ግርማ እና አቶ ተክለወልድ አብርሃም ራስ ይዘ ጌታቸውን ግዜ ካለው ሊጨመር ይችላል ገቨርነሩ ኢንዱስትሪ ሚኒስትሩ ንግድ ሚኒስትሩ እናቶ ሸዴ በጋራ ዛሬ ሳምንት ሳይሆን ዛሬ ከሰዓት ተነጋገሩበትና ሚቻል ነገር ካለ ሬስት አሹር ለማገዝ ችግር የለብን ፍላጎት ስላለ ማለት ነው። ግን አሁን ዝም ብዬ እዚህ ብናገር አይሆንም። ለምሳሌ ኢንዱስትሪ ምርሶ በከፊል እንዳነሱት ኢንዱስትሪያል ፓርክ ላይ ሞክረናል ተወሰኑ እንዲንቀሳቀሱ የተሞከረ ነገር አለ። በቂ ካልሆነ ተጋግዘን እንቀጥል። የአዲስ አበባ ያላችሁ የትግራይ ተወላጆች 23 ጊዜ አግኝቻችኋለሁ። ከዛ በላይ አሁንም ከ አብርሃም እና ኢሎሽ ከመመደባቸው ሰዎች ጋር ጉዳይ ካላችሁ ይሄ ባንክ ብድር ከለከለን ባንክ ምናም የሚለውን እኔ ባንክ በቀጥታ እንደማላዝ ታቃላችሁ ግን በመንግስት ፖሊሲ ሊፈቱ የሚችሉ ጉዳዮች ካሉ ሰዎች እንመደባለን ባላፍቶች ይሄ ጉዳይ ሳይሆን ባላፍቶች ለብቻ ከአብርሃም ጋር ተነጋገሩ እንደ ሀገር ደግሞ በቅርቡኔ ውይይት አለኝ ከፍተኛ ግብር ከፋዮች ጋር ውይይት አደርጋለሁ በዚያ ውይይት ውስጥ እናንተም ተሳተፋላችሁ ሚታይ ችግር ካለ ማቀረብ መወያየት እንችላለን የተለየ አድሎ ግን አናረግም የተለየ አድሎ አናረግም በየክልሉ አሁንም ኢንቨስት የሚያርጉ የትግራይ ሰዎች አሉ በየክልሉ አሁንም የሃይማኖት አባቶች አሉ ስለዚህ አሉ በየቦታው አባቶችም አሉ ባላፍቶችም አሉ ችግርም አለ ጥሩ ነገርም አለ ልክ እናቴ በትግራይ ያለው ሰላም በሁሉ እንዲሆን ፈልጋለሁ እንዳሉት ሁሉም አይነት ነገር አለ ሁሉም መልክ አለ ጥሩ ጥሩ የበለጠ እንዲስፋፋ እንዲያድግ መጥፎ እንዲቀንስ ችግሩ እንዲቀንስ መተባበር ያስፈልጋል አዲስ አበባ ላይ ያለው ልማት እኛ ጋር ካልመጣ ትርጉም የለውም ያላችሁት በከፊል ትክክል ነው ግን ማወቅ ያለባችሁ ነገር ከናንተ ያላነሰ ልክ እናቴ እንዳሉት በላስቲክ የሚኖር ሰው ቁጥር አዲስ አበባ ቁጥር የለው በጣም ብዙ ነው ፎቁ ብቻ ሳይሆን ብዙ ችግርተኛ አለ አዲስ አበባ ውስጥ አብዛኛው ከየክልል ዝም ብሎ በጣም ብዙ ቁጥር ስለሚመጣ ቤቱ አይበቃም ውሃው አይበቃም መብራቱ አይበቃም ችግር አለ የአዲስ አበባ ለውጥ የሁላችን ለውጥ ነው ሁሉም ሰው ስላለበት የአዲስ አበባ ለውጥ ግን ፕራይመሪሊ የሚመራው በአዲስ አበባ ከተማ ነው በራሱ ገቢ ነው የሚያስተዳድረው አሁን አድዋ ሙዚየም ይሰራው አዲስ አበባ ከተማ ነው ክሎች ይመጡና ያድዋ ሙዚየም ጥርኖ ለምንኛ ጋር ይሰራም ይላሉ። ሁሉም ጋር ነው እንዲሰራም እንፈልጋው። አድዋም እንዲሰራ እንፈልጋለን። የትግራይ ክልላዊ መንግስት ነው የሚሰራው። ኦሮሚያም ፍላጎት አለኝ ይላል። የኦሮሚያ ክልላዊ መንግስት ነው የሚሰራው። በእኛም ይደገፍ ድጋፍ ካለ እንደግፋለን። ግን ያ አዲስ አበባ ስራ ነው። ለምን አዲስ አበባ ሰራ? አዲስ አበባና ክልሎች አንድ አይደሉም። ኦሮሚያና ትግራይ ተደምሮ ምናልባት አማራም ተደምሮ የአዲስ አበባን ያክል ገቢ የላቸው ያው በነበረው የከተማ ስርዓት አዲስ አበባ የተሻለ ገቢ አለው የተሻለ ሀብት አለው በዚያው ልክ ልማቱ ይታያል እዚህም ግን በጣም ብዙ ችግር አለ ገና ብዙ ስራ ይጠበቅብናል ትናንት ያያችሁት ነገር እኔ መመክረው እንደ ወንድም መመክረው በተለይ በማስተዳደር ያላችሁ ሰዎች ትግራይ ህዝቡ በጣም ብርቱ ነው ይሰራል
هبتامم يتغري هبتام يبال ونت لما ناقر للمات سيبال يتن بوتا بدستام يسيطو هبتام مستبابرن وطاتم مستبابرن بزو ناقر مسرات يتشالال تغري وست اهوني مكالي كنتيبا زيال مكتل كنتيبا يعني تب برايمري سرامي هونو مكالي لاي انديت وطات استبابرن دينغاي وزال وطاتو سنت سوال زامي سرا انديت كأيرو هالو مهون هالبت ليلا بلوتيكا اسفلقم سرا تنش سنسرا تنش سنسا ايو هزبو غنزبو غزيو ستو يقزان هالو مسراتنو خال سران جن زمدن هاوني هزب سوف سبن تغورت هال تفناقل هال منام بنلو ابرن نالك سالان انجي جيقلوان فتا يامن فتر يلبتن جن سرا سرا رمو بحاريو بزو نگر متو يفلقال دكام يفلقال بزيا من قد جيتا چون بتاقزوت ابراهام زيال لبياقز زيال لبال هافتو چيز قرائي بتام بزو لمديا غنيو سوى اچال تمارو مالو هافتامو چم مالو ودقو نيال ناچو سوى اچ سب سب بارگن لتقرائيم لأيتوبيام تكم اندي ولو مادرگنو تقرائي يالونا ازي بمت امياقزو سوى اچ دو مامتاتنو بزي سبريت كهيدن يفتال زنبلان قد تقامتان من تأييك هنا ياسشقرار اهون يالقلس كلها چوما السابوش كالو بزي هم انفستر الروت وان ناو قد دايقن بني بكل اندنيا سلامون بتقام فلقوالو يبك انال يهولو من نساو شقريم التابن بزي همكن ياتن اهونم تورنت مفلقو سوو اتشالو يبك اچو لبالو يقبالو اهونم كباللفو يالتمارو سوو اتشالو أي تكمل من يا رجال؟ شجروش قالوا من نجيت وعيين تما كاكر بن فتاة إيشالال؟ كإرترام عن قصّار تعيزو تعزب بن ميلو مريت بكربو بن برهن جم جما أنستو تار نجيتاتشو. كإني أنا كتغري كلل يجارا كوبتي تقاق مال بوتاو تشو هيدون دياي. كإني أنا مكلا كيانا تغري كارلو قادوتش بجارا هيدون دياي. خالجر سمنت وچ یه هنر نگر کاله ریپورتو سیمتا نهال مانم یه مانم بوتا باحال یزو لذرالم منو رای چدم دان واقع داغم گیچه تن دای فتر ثرف نگهیت که ایده کاله ایتن بوتا ولگیتن افیشالی نزیک دو چیست که کالو بلم بنگیگر ملک لن نبچ انشلال یه بار لفظ آمین تنست ولی گارا کمیت آقمال و تیتون کاین و حالا بنگلت الله چنو میشالو ليلهم قدي اندو كله شجر نجيف فتال قد الله شون كان يجاك تغنيني أشوفه هلا كله ألقا بالجاي هونال بيجي ما يهون قال بالجاي الله شو أبزاني أو قن نزية مد دمامت يم مكاكر عبرنن كأجر من منفس قال جزيوس دبنالن جين فتوال نفتوال متتغاغزون جن كلمه بسطو بنانت بكل اني يالني حواريتا طياقي استايت اندنيا جيتاچو اغزوت منغست هونو بمياغنيو ريسورس باق ملك اندي سرا اغزوت ولتنيا فيدرال منغست يالو بالحبطوچ موران بالسلطانوچ تبابرو بزي تيليتون بالنو حساب يالاچو ادرغو تغراي لداغم هنصت اندي اغزو نسونم قفو بفيدرال منقس بكل دمو ورقت اينيا هون سلطانمي هون حابتمي هون سنديمي هون كنان توجي لبچا يمتقم في اللاغو تيلا اهون زاين اقراتو لامسالي ناتي انا شتاسا بجورو يار اللامي سمواتشو بلبينو سمواتشو ماشي يوتا ليوتا قوي چلم ليوت أمي كلا سوا دللهم هي زم بلوزي مرس ستو ميكار نقرأ دل إن كل فياسي زم إن ده زين كأنك قرب من أور بساعات كم نقرأ دلهم بزابي تاي ككبان جاوش قالت أيزو مكراو تندلوا قالوا زي أدي سوا بزوجو كوجيا بوهلا أبراهام سمتا مكيناو تشو نامن وسنن ملسن سراج مرون بر ميتا جز نقرأ كله نجزال گن نگذارن سیبال هم متقاطع ناقم، وسط ناقم سلفانه، کس کسی یاد نمیونه. نان تگن زاری کسات
ጌታቸውን ከቻለ ጌታቸው ባለበት አሁን እንደወጣው ነግራቸዋለሁ ከኮሚቴዎቹ ጋር ተነጋገሩና በእኛ በኩል መንግስት አግዞ ሊፈቱ የሚችሉ ጉዳዮች ካሉ ሬስት አሹርን ፈታቸዋል። በጥቅሉ ያነሳቸው ፖይንቶች በተለይ የጥረታ አበል ለምሳሌ አልመለስም እዚያው ግን ዛሬ ከሰዓት አነጋግሬያቸው ለጌታቸው ማታ ነግረዋለሁ እሱ ይነግራቸዋል። ለእናንተ የመጨረሻ ያለኝ ሐሳብ ትግራይ ሆነው አሁንም በሆነ ሰበብ ሌላ ጦርነት ለመፍጠር ቢፈልጉ ሰዎች ተው በሏቸው። ጥቅም ስለሌለው በኋላ አልነገረንም እንዳትሉ ይቅርብን እንነጋገር። እናንተ እስካሁን ድረስ እናነጋግረው ብላችሁ እኔ አላናገርም ብያላቅም ማናገር ስትፈልጉ ጉዳይ ካላችሁ እንደዛሬው ወይ ለጌታቸው ወይ ለአብርሃም ለካችሁ 10 15 20 ሆናችሁ አነጋግሩ። ለማነጋገር ዝግጁ ነኝ። ከዚያ ውጪ ውጊያ አያስፈልግም። ከመጣ ሌላ ጥፋት ነው የሚያመጣው። እስካሁን ከመጣ በላይ ጥፋት ያመጣል። ይሄን በእናንተ በኩል አደራ። በእኔ በኩል ደግሞ በተቻለ መጠን የተፈናቀሉ እንዲመለሱ፣ የተበላሹ እንዲጠገኑ፣ ችግሮች እንዲፈቱ ማክሲመም ባለኝ አቅም ሁሉ ሰራለሁ። ከልቤ ነው የምሰራው። በዚህ ጌታቸው እንደሚያግዝ ተስፋ አደርጋለሁ። አብርሃም እንደሚያግዝ ተስፋ አደርጋለሁ። እናንተ ይሄን እመኑ፣ አግዙ። በሚቀጥለው አመት ስንገናኝ አብዛኛው ነገር መልክ ይዞ ለመገናኘት ስለውጊያ እንዳንነጋገር ቢሆን ጥሩ ነው። የውጊያውስ እኛ ገምግመናል። እንዴት ተጀመረ? ማን ጀመረው? ለምን ጀመረ ብለን እናንተም ገምግሙ። ጊዜ ወስዳችሁ እዛ ውስጥ ትምህርት ታገኛላችሁ። ትምህርት ይገኝበታል። አንደኛው አይደለም ሁለተኛው አይደለም ሶስተኛው እንዴት ተጀመረ ብላችሁ መታችሁ ነው ጋብት ከሱት ትችላላችሁ። የፈለጋችሁ መናገር ትችላላችሁ። ግን እነቱ እሱ አይደለም። እነቱ ስላልሆነ አይጠቅምም። ለእናንተም ይጠቅማ እነቱ ገምግሙ፣ ማስተካከሉ ከዚያ ውስጥ ትምህርት ይገኛል። በእኛ በኩል በተቻለ መጠን ለማካካስ ከነዛ ለመማር ለማስተካከል ነው እኛ ምን ፈልገው እንጂ የትግራይ ጭንቅ እናቶች ጭንቅ ለኛ ምን ያደርግልናል? የበላንበት እኮ ነው፣ የኖርንበት እኮ ነው። ለኛ ተመለሶ ይነገረናል እንዴ? እናቀዋለን እኮ። እና ፍላጎቱ ሰላም ነው፣ ፍላጎቱ አንድነት ነው፣ ፍላጎቱ ህብረት ነው። የጎደለ ካለ በምክክርና በውይይት መፍታት ምን ፈልገው የሃይማኖት አባቶች 5-10 የምትሆኑ አላችሁ እዚህ የመጣችሁ። መቼም ትግራይና ሃይማኖት ያለው ትስስር እናንተ ታውቃላችሁ። በሃይማኖት በኩል ቅሬታዎች ይነሳሉ። በቅርቡ ከሃይማኖት አባቶች ጋር ስወያይ ከብዙ ክልል የመጡ ሰዎች ከወንድሞቻችን ተለይተናል የሚል ጥያቄ አንስተው ነበር። እኔ እዚህ ውስጥ አልገባም፣ ከኔ በላይ ታውቃላችሁ፣ እዚህም እዛም አባቶች አሉ ሊወያዩ ይችላሉ ብያለሁ። ግን እዚህ የመጣችሁ አባቶችም መስማት ጥሩ ነው። ኦሮሚያ ካለውም ደቡብ ካለውም አማራ ካለውም ቤኒሻንጉል ካለውም ሁሉም ይጠላ ሁሉም ይገፋ ስላልሆነ መነጋገር፣ መወያየት፣ ችግር መፍታት የሚቻልበት መንገድ ብታግዙ ጥሩ ነው። ለምንድን ነው? ከአንድነት ትርፍ አለ፣ ከአንድነት ጥቅም አለ፣ ከመለያየት ጥቅም የለም። አባ ማቲያስንም ብታገኟቸው ብትነጋገሩ የሚቻል ከሆነ ችግሮች ተፈተው የተበላሸ ተስተካክሎ ወደ ነበረበት ቢመለስ በጣም ጥሩ ነው። ግን ይሄን እኔ ብዙ ስለማላቅ ከእናንተ ስለሚያምር የእናንተ ሚና ቢሆን የመጨረሻው ከእናንተ የምፈልገው ጌታቸውን ቢያግዝ። ይሄ ብዙ ሰው ነው፣ አብሮ መጓዝ አይችልም። የተወሰኑ ሰዎች ከዚህ ውስጥ ደቡብ ክልል፣ የተወሰኑ ኦሮሚያ፣ የተወሰኑ አፋር፣ የተወሰኑ አማራ 10-10 ሊሆን ይችላል። ለሁለት ነገር እሳቸው የጠየቁት እኛ ወንድሞቻችሁ ነን አይደለንም? ለምንድን ነው ስንቸገር የማታግዙ ከእኛ ጋር የማትቆሙ የማትጠይቁ? በሏቸውና እነሱ የማያለቅሱ ከሆነ እነሱ ዝግጁ ነን የማይሉ ከሆነ ያኔ ትተዋላችሁ። በእኔ እምነት ግን ሁሉም ጋር ብትሄዱ ትላቀሳላችሁ። ሁሉም ናፍቆት ነው ያለው፣ ሁሉም ሰላም ነው የሚፈልገው። እዛ ተቀምጣችሁ ያም ተቀምጦ ከሚሆን እናንተም ወደ እነሱ ሂዳችሁ ያልተጋነነ እውነት የተፈናቀላለ የተቸገራለ ትምህርት ቤት ችግር አለ የሚለው እውነት እንዲያውቁ ማድረግ፣
الزام اندي متو مدرج مكرنا اللي توصلنا جروب الملاك جن بهز بدرجة اندي متو اندي عيو مدرج إيه بلتة ياندو كسر عندو اندي اندي تجاك سلام يدرك بزي منفس النسرة نايزواتشو بزو فتنا الفاتشوال بزو تشجرتات اللاتشو ايزواتشو يفتال وانا ايثيوبيان ما قويت ايثيوبيان ما اسكتلنو جن اغراتشو ناسكدمو سلام اسكدمو بني بكل وسجاتشو اللو استايبنتوشو اهون كو اندوتاو كلهم سراباتشونا ميمالسوتم ملس لقيتاتشو نقروال بتعاونوا مع مسجنو جزيلي استلم.